ከሚገርመኝ አንዱ ይሄ ነው ሰላም እንዴት ናችሁ ውድ የተከበራችሁ ጓደኞቼ እኔ ጋር ሁሉ ሰላም ነው እግዚአብሔር ይመስገን ሙላለም ነኝ ዛሬ በሌላ ረስ በሌላ ቪዲዮ መጥቻለሁ የዛሬ ቪዲዮ ብዙ የማይረዝምም ያው የተሰማኝን ናምናምን የተሰማኝን ያየሁትን የሚታዘበውን ነገር እንደተረመደው ብዙ ጊዜ መጥቸ እዚህ ጋር ማለት ነው ዛሬ የመጣሁበት ጉዳይ በመጀመሪያ ሁላችሁም በያላችሁበት ሰራማችሁ ይብዛ ከኢትዮጵያ ውጭ ያላችሁ ከኢትዮጵያ ውስጥ ያላችው እንግዲህ ዛሬ የመጣሁበት ርዕሰ ጉዳይ በጣም ከሚገርመኝ ማለት ነው በጣም ከሚገርመኝ ከምታዘበው አንዳንድ ከፍቶች አሉ አንዳንድ ከፍቶች እግዚአብሔርን በቃ አይምሯቸው ጭንቅላታቸው የማይሰራ ወይ ተምረው እንዳልተማሩት አይሆኑ ወይም ደግሞ አወቅን ብለው ደግሞ እንደ ሰው አይሆኑ በጣም ብዙ ማለት ነው በጣም የሀገር ሸክም ማለት ነው በጣም ብዙ ልጆች አሉ ይሄን ምላችሁ ማለት ነው እኔ እንዳልኳችሁ በቃ ብዙ ጊዜ ታዘባለሁ በጣም የሆነ ነገር ብለውኝ እንኳን ኮሜንት ተናግሬ አይወጣልኝም በቃ ካተናገርኩ ካራወራው ማለት ነው ከዛ በኋላ ካወራው ውጭ ካወራው በኋላ እኔ ችግር የለብኝም እና ምንድ ነው እንግዲህ የዛሬው ቪዲዮ የሚሆነው አንዳንድ ልጆች አላችሁ የአብይ ተከታዮች ማለት ነው ይህን ስር ፖለቲከኛሁኙ ፖለቲካ አውቄ አይደለም ግን እና በገባኝ በተረዳሁት ባሰብኩት በራሴ አመለካከት ነው እንደዚህ ምላችሁ የአብይ ተከታይ የሆናችሁ በጣም ብዙ ልጆች አሉ ከቻላችሁ ቤቴን ለቃችሁ ብትወጡ ከቻላችሁ ማለት ነው የምከተረውን ነገር እንደ እየገባችሁ ኮሜንት ተሳድባችሁ የሆነ ነገር ሳ ደጋፊ ናችሁ እኔ እናንተ የሌላ ብሄግ ተወላጅ ስለሆናችሁ እናንተ የሌላ ማለት የእናንተን ቤት ሰላላ ይመስለኛል እናንተ የአብይ አብይ የሚሰራው መጥፎ ነገር ወይም ደግሞ በኢትዮጵያ ውስጥ ባሉት ወንድሞቻችን በአማራ ተወላጆች ላይ የሚያደርገው የዘር ጭፍጨፋ እናንተ ቤት ሰላልገባ እርግጠኛ ነ የእሱ ተከታይ ስለሆናችሁ ይመስለኛል በሃይማኖትም በብሄርም በምንም ማለት ነው እና ብዙዎቻችሁ አብይ ምን ያድርግ እሱ እንዴ ግን ማለት አንዳንድ እኛ ቤተሰብ ራሱ ቤተሰቦቻችን እኛን ካልተቆጣጠሩን እኛን ካራዝ እኛን ስርአት ካላስያዙን ማለት ነው ቤቱን በአንዱ ነው የምናቆመው ልክ እንደዛ ማለት ነው ልክ እንደዛ እንግዲህ መንግስት ሲባል እ የማቀው ኢትዮጵያንን ለማስተዳደር መሰረኝ የተሾሙት ማለት ነው እኔ በገባኝ ማለት ነው እኔ በገባኝ እኔ እንግዲህ ተወልጀ ባደርኩበት ሰዓት ነፍስ እስከማቅ ድረስ እኔ መለስን እና ሀይሌን እሱን ነው ማቀው ሶስታቸውን ነው እንግዲህ ማቀው በአብይ ማን ነው በመለስ ጊዜ እኔ አሉ ችግሮች ግን ይሄን ያህል የአማራ ልጆች ያለቁበትን ነገር አላስታውስም እኔ የማስታውሰውን የማስበውን ነው ፌስቡክ ላይም የተለያየ ሚዲያ ላይ የምናገረው ማለት ነው ለምን ያየሁትና እኔ በመለስ ጊዜ እንደዚህ ነበር ብትሉኝ በመንግስቱ ጊዜ እንደዚህ ነበር በሀይሌ ስላሴ ጊዜ እንደዚህ ነበረ በየምልክ ጊዜ እንደዚህ ነበረ ብትሉኝ እኔ አላቅም ገባሽ አይደለ ምን ይፈጠር ምን ይፈጠር ነገር ም ሰረማቀውና ነገር ብቻ ነው እማወራው ማለት ነው እና አንዳንዴ ብቻ በ ሚዲያ ላይ አትምጡ ሚዲያ ላይ ከመጣችሁ አያስችላችሁም በጣም ነው የምትናገሩት ማለት አይታችሁ እንኳን ችላ ማለት አትችሉም ለምን አንዳንድ ልጆች ያብይ በሀይማኖትም ጴንጤ የሆናችሁ ማለት ነው እኔ ሲጀመ እግዚአብሔር የተመሰገነ ይሁን በዘሬም በምኔም ጴንጤ የሚባል ነገር የለም ግን ይሄን ስላችሁ እኔ ጴንጦችን የተሳደብኩ አይደለም ስታከብሩኝ አከብራችኋለሁ ስትናገሩ ግን እናገራችኋለሁ ማለት ነው ስለዚህ ማለት ነው ሆነ በስብ ከታምናላችሁ ማለት ተሰብካላችሁ ዝም ብራችሁ ደርሳችሁ ጴንጤ ልሁን ማ ነው ሰባኪ ልሁን የሆነ ጳጳስ ልሁን የምትሩት ነገር አላችሁ ከመሬት ተነስታችሁ ማለት ነው ከመሬት ተነስታችሁ ይሄንም ማለት ማለት ነው በጣም ከሚገርመኝ አንዱ ለምንድን እንደዚህ ያልኩት ደርሳችሁ ከመሬት ተነስታችሁ ጳጳስ ለሆነ የምትውት ነገር ያልኩት ደርሳችሁ ሰባኪ ትሆናላችሁ እዚህ ጋር ሞ ይየማ ተሳብካላችሁ ስንት ነገር ስንት ሬሳ እየተኛ እየወደቀ የሞተ እናት አባት ልጅ እያለቀሱ እናንተ ግን በቃ ከናንተ ቤት ስላልመጣ አብይ የእናንተ ሃይማኖት ተከታይ ስለሆነ የእናንተ ብሄር ተከታይ ስለሆነ የእናንተ የእምነት ተቋም ሰው ተቃጠረ ነው እኔ የማስታውሰው የሙስሊም እምነት ተቋምና የእኛ እምነት ተቋም ሲቃጠር ነው እሱንም ደግሞ ሙስሊምና ክርስቲያንን ለማጋጨት የተሰራው ሴራ ማለት ነው የአማራ ሙስሊምና እኛ አማራዎች ክርስቲያኖች ማለት ነው መቼም አንለያይም መቼም ማለት ነው ግን ይሄ ሁሉ ሴራ እየተፈጠር እናንተ አትነቁም በጣም ባለየዎች ናችሁ መቼ እንደምትነቁ አላቅም ከናንተ ቤት ገና ሳላልገባ ነው አይደለ በጣም ትገግማላችሁ እኔ በቃ በጣም በጣም አስተሳሰባችሁ በቃ የወረደ ማግታመግ ያለው አቃለው ትላላችሁ ግን እንደም እንደማያቅ ነው የምትሆኑት እንደማያቅ ማለት ነው እንሰሳዎች በጣም ናችሁ በቃ ራሱ በተል በሚሄድበት ሚዲያ በሙሉ በቃ ልጅ ትናገር ብቻ። እሷን የሄዳችሁ ከስከ ስ ከስከ ስሯ የምታደናቅፉ እንቅፋቶች አላችሁና እኔ እግዚአብሔር ለእናንተ ልቦና ይስጣችሁ ነው ምው ሌላ ምንም አይደለም አብይ ሲመጣ አንድና አንድ መጀመሪያ የተቃጠረው የክርስትና እምነት ተቋም ነው የተቃጠረው ከዚ እያለ አማራ ላ እየሞተ ያለው ጦርነት ሌላ ይህ ሌላ ትግሬ ክልል ብትሄዱ ጦርነት አለ ረሃብ አለ ችግር አለ በራሳቸው ጊዜ ተገነጠሩ ኢትዮጵያን ገነጠሩ ከዛ ደግሞ እንግዲህ በጦርነት ምክንያት ነው እንግዲህ እየተጋጩ ያሉት ማለት ቀሮዎችም ኦሮሞዎችም አሉ ተገንጥራችሁ ሄዳችኋል ስለዚህ ጦርነት አለ በጦርነት ልክ ትግሬ ክልል ውስጥ እናቶች እንደሚሞቱት እንደሚሞቱት ሁሉ አማራ ክልልም እየሞቱ ነው ያሉት እኔ በገባኝ እኔ በማቀው ማለት ነው ግን ትግሬ ክልል ውስጥ ትግረኛ ተናገራችሁ ተብለው የሞቱ የሉም ኦሮሞኛ ተናገራችሁ ተብሎ የሞቱ የሉም ደቡብ ጉራጌ የተለያየ ብሄር ብሄረሰቦች አሉ ቋንቋ ትግረኛ ወጋቹ ተማን ነው ጉጋጊኛ ወጋቹ ኦሮሞኛ ደቡ በጣም ብዙ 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 ቋንቋዎች አሉ እነሱን ተናገራችሁ ተብለው የተገደሩ የሞቱ የሉ በዛም ብትሄዱ ያማጋ ተወላጅ ነው በዛም በል ያማጋ ተወላጅ ነው አማራ አንዴ በቃ የዋህ በቃ የዋህ ደግ ጨዋ ካግነኩት የማይነካ በመግደር የማያምን ደግ መልካም ሰው ነው አማራ ሲጀመር ሲፈጥረው ጥንድታ ጎነ የሰራው ጥድታ አድርጎ ማለት ነው እና እኔ በጣም ይገርመኛል እኔ ይህንን የምናገረው በቃ አንደኛ በቃ ሰው ሀገር ነው ያለሁት ኢትዮጵያ ያሉት ቤተሰቦች እህቶቼ ወንድሞቼ እየተሰቃዩ እየተቸገሩ ነው ያሉት ምክንያቱም እናንተ በምትደግፉት እኔ ይገርመኛል በቃ እሱን እየደገፉ ሸር የሚያደርጉ ንጉሥ የሻመት ንገስ ምናምን ሲጀመር ደግሞ ከንትን ከመሬት ተነስታችሁ ሰባኪ ልሁን ወይም ደግሞ ልስበ ክምትት ይገርመኛል በራሲም ሰረድ የራሴ ጓደኛ ክርስቲያን ሁና እመቤቴ እያለች ስዘምር ከርማ ሆን ቦታ የተነስታት ትሳብከኛለች አርገባኝም ጌታ ናገኘሁት እስከዛሬ ጠፍቶብች ነበር እንዴ አይ እንደዚህ እንደዚህ በቃ ከመሬት ተነስታችሁ በጣም ነው የምትሰብኩት በ ከመሬት ተነስታቸው የሆነ ጥጳጳስ ልሁን እንደዚህ ልሁን ያናዳል አዳል ይገርመኛል እኔ በጣም ሰው እዚህ ጋር እየተጋደረ እናንተ ትሰብካላችሁ ስብከት በጣም ይገርማል ምን አይነት አይምሮ እንዳላችሁ አላቅም የአማራ ልጆች እኮ እየሞቱ ያሉት በቃ ኢትዮጵያን በኢትዮጵያን የሚሉ ብቻ ነው እንጂ እንደ ማንኛውም ሰው መገንጠር ይችሉ ነበረ ግን ኖ አማራ ሲፈጥረው ጨዋ ነው ደግ ነው መልካም ሰው ነው ለሰው አዛኝ ነው እንግዳ መቶበት ካርጋ ላይ የእሱን አልጋ ለቆ እንግዳን ካርጋ ላይ የሚያስተኛ እጉን አጥቦ ምግብ አብርቶ የሚያስተኛ ጨዋ ደግ ህዝብ ነው አማራ ማለት ማለት ነው እየተገደረ ያለው ይሄ ደግ ህዝብ ነው አንቺ መንግስትሽ የራስሽ እምነትና ብሔር ተወላጅ ስለሆነ ነው እንዴ የምታቀራቢ እያንዳንድሽ ይሆንሽ ቅንቅና መቤት በጣም ነው የምታናዱት እኔ ተሳድብ ያላ ማለት መሳደብ የለብኝም ግን ዛ የሆነ ነገር ሰራ አጋጠመኝ ነው እንዴ አብይ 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 አዝራችሁት ዙሩ ከፈለጋችሁ ሲጀመር እኛ አትንኩን አትግደሩን ነው ያግነው ገባቸሁ አደለ አትንኩን አትግደሩን ለምን እንሙት ለምን እንዴ ለምን ምን አደረገግ እንደ እንዴ ምንም የማታቀቁ የ8 አመት የ6 አመት ህጻልነት እየተገደረች ያለችው አንቺም እኮ ልጅ አለሽ አንተም ልጅ አለ ገባችሁ አይደለ ሁሉም ሰው ሲጮህ ነው እኛ ስንጮህ ነው ሚዲያ ላይ ፍትህ ስንጠይቅ ነው ተሰሚነት የሚኖረን ስድካለሽ ምናለሽ መጮህ ድምጥ መሆን ትቺ ያለሽ አይ ኦንላይን ሆነች ድምጥ ሰገሆንሽ ምን ይፈጠ ነገር የለም አትበይ እኛ የምናደርገው እኛ የምናደርገው ድምፅ ነው በአለም ሁሉ ተደራሽነት ንሮት ቢያንስ የሆነ መፍትሄ እንዲፈጠር የምናደርግ ልጆች ነን የአማራ ልጆች ማለት ነው እንጂ እንዳንቺ ስልክ ሰላለኝ አልሰብክም ሀ4 ሰዓት ነው ቁጭ ብዬ አልሰብክም ገና የሀያ ምናምን ህፃን ልጅ ሴት ልጅ ቁጭ ብራ ትሰብክልኛለች በቃ ሆነ እኔ ጳጳስ ነኝ እኔ ፓስተር ነኝ እኔ እንደዚህ ነኝ ያሳዝናል ብቻ